ክርስቲያን አይደላችሁ እንዴ ምናምን ስል እሱ ሰባኪ ነው፣ እንደውም ሰባኪ ነው እሱ አለኝ። አንደኛውም ማለት ነው ማለት በጣም ደነገጥኩ። በጣም እንትን ነበረ፣ እግር ኳስ ጨዋታ ነበረ የሚዘጋጅ። እንግዲህ እንደመጣው ነው፣ እኔ ገና አዲስ 2 ሳምንት ነኝ። የመጣሁት ደግሞ ከጸሎት በቃ እሳት፣ ከዱባይ ነው የመጣሁት እሳት፣ በቃ ከዛ ነው የመጣሁት። እና በቃ እዛው ገሰስኳቸው ማለት ነው። ምን እንዴት ጌታ ቀለለባቸው አልኳቸው፣ እንዴት ቀለለባቸው አልኳቸው። ከዛ ተረጋጋ ይለኛል አንተ፣ ተረጋጋ አንተም ስትቆይ እንደዚህ ነው የምትሆነው፣ ተረጋጋ ይለኛል አንተ። ምንም የምረጋጋው ነገር የለም። እንዴት ቀለለባቸው? እና እነሱ ሌት ስልክ ገብቶ ጆዬ ወይ ፓስተር ጠላት ነው የሚያደርግብኝ። አዎ ስልክ ነው እየደወሉብኝ በቃ። እና ከዛ በኋላ ምን አልኩት፣ አንደኛውን ልጅ በቃ እኔ እነሱ ሌላ ቦታ ዘፈን ያለበት ቦታ ስል አዝኜ፣ በጣም አዝኜ አድርሱኝ፣ እኔ ልተኛ ገብቻ አልኳቸው። እና እየሄድን አንተ ምን ሆነህ ነው እንደዚህ ጌታ እንዴት እንደዚህ ቀለለብህ ስለው ፍራውል አለኝ፣ ድሮ ኬንያ እያለን ወደዚህ ለመምጣት ጸልየናል በጣም አለ። ጾም ጸሎት አዳር ነው፣ ጾም ጸሎት ነው አዳር ሁሉ በቃ ብለን ጌታን የምንጠይቀው አንድ ነገር ነው አለ። አሜሪካ ውሰደን ኬዛችንን ጨርስልን ነው የምንለዋል። አሁን ደግሞ እዚህ ስንመጣ መኪና ከመኪና መኪና አለን አለ፣ ከቤት ቤት አለን፣ ከስራ ስራ አለን፣ ለምን ጉዳይ እንጸልያለን አለ። ምን አሁን የምታየው ጠቅላላ ቤት አለው፣ ስራ አለው፣ ተምሯል፣ ሁሉም ገንዘብ አለው ምናምን፣ ለምን ጉዳይ እንጸልያለን አለ። በቃ አልኩት በቃ አለ። ከዛ ድምፅ ሰማ ነበረ እሱ እያወራኝ ተናገረው የሚል ማለት ነው። ተናገረው እኔ ብዙ የሰጠዋቸውን መክሊት የጣሉ እኔን የረሱ ብዙ አሉ ንገራቸው አለኝ ማለት ነው። ከዛ ምን እንደተናገርኩ አላቅም፣ እየመኪና እየነዳ ያለቅሳል። እውነትህን እኮ ነው፣ እውነትህን ነው ጌታ ለምን ተው ነው አለ። እና ቤቲ ስትናገር ይሄ ሀገር በሲስተም ነው ቀስ እያለ ነው የጌታን ነገር የሚያጠፋባቸው፣ ቀስ እያለ ምክንያቱም እንዳታመሰግኑም ያደርጋችኋል፣ እንዳትጸልዩ ያደርጋችኋል፣ ስራ ቢዚ ያደርጋችኋል። እኔ ለምንድን ነው አሁን ዱባይን ምናፍቀው? ለምንድን ነው የምናፍቀው? ስፕሪቹዋል ነገር የሆነ ጌታን ያናገራችሁበት ቦታ ያቺ ቦታ ትናፍቃችኋለች አለ። አሁን ህሊና ቦንደርም ያንን ሞመንት አረሳውም ያለችው እዛ ቦታ ላይ የተነካችው መነካት እኮ ነው። እና እዚህ ሀገር ላይ ብዙ ሰው ደንዝዞ ነው ያለው ፓስተሬ፣ በጣም ብዙ ሰው በጣም ብዙ ሰው በምንድን ነው የሚያሰንፈው? ከቤት ቤት አለው አይጸልይም፣ ስራ አለበት፣ ኢዚ ነው ሁሉ ነገር ኢዝሊ ያገኛል። ስለዚህ ለምንድን ነው የምንጸልየው አለኝ እኮ። ማለት በጌታ ተደርጎለት የመጣ ሰው ለምን ጉዳይ እንጸልያለን አለኝ። ለምን ጉዳይ ልጸልያለን? ቤት ከቤት ቤት አለኛል፣ ከመኪና መኪና አለኛል፣ ለምን ጉዳይ ልጸልያል? ባጣ ባጣ አታመሰግነውም እንዲህ አልኩት። በመተንፈስ ስራውን ስለሰጠ በዚህ ምድር ላይ አምጥቶ ስለባረከ። ከዛ የሆነ ጊዜ ከአመት በፊት ደወለልኝ ተለያይተን ያ ልጅ ማለት ነው። ከአንተ ጋር ያለውማ ከአንተ ጋር ያለው ጌታ ይለያል አለ። እንዴት ስለው እኔ 10 ዓመት ቁጭ ብዬ የማላረገውን ነገር አንተ መጥተህ በአንድ ጊዜ እግዚአብሔር አክሰሱን ሰጣል። የአክሰስ ጉዳይ አይደለም ፓስተሬ፣ እዚህ ልክ በረዶ አሁን እኛ ጋር ማይነስ ነው ያለው። አሁን ከመኪና ወጥቼ ነዳጅ ስቀዳ ብርዱ ያቃጥላል። -20 ላይ ነው ያለሁት አሁን እኔ -20 ማለት ነው። እና ውሃ ብደፋ ይቀዘቅዛል። እና ጆሮዬ ነዳጅ ቀድቼ ስመለስ ቀዝቅዣል። ስፕሪቹዋል ነገራችን አሜሪካ ውስጥ አብዛኛው ሰው ቀዝቅዟል። የታዘብኩትን ልንገራቸው። አንዴ ዲሲ ማለት ነው ሄጄ የዓለም ኳስ ጨዋታ ይካሄዳል። ጸሎቱን ትተውት ታች የአሜሪካ ቸርቾች ከታች እንትን አላቸው፣ ሻይ የሚጠጣበት ቦታ ምናምን አላቸው። እና ስገባ የቤተ ክርስቲያኑ ሽማግሌ አጎቴም አለበት። እና ስገባ እግር ኳስ አንደኛው ለሆነ ሀገር አንደኛው ለሆነ ሀገር ጎራ ለይቶ ሻይ እየጠጣው ያለ እንዴ፣ ግራ ገባኝ። ማለት ቸርች ውስጥ ነው ማለት በጣም አክሰስ ስላለ እግር ኳስ ያለ
ጌታ ኢየሱስ መንፈስ ቅዱስ ደግሞ ውጭ ላይ ሆኖ የሚያስገባው አቶ ያያል። ኳሱን እስኪጨርሱ ድረስ ይጠብቃቸዋል። ማለት አልቅሼ ወጣው ማለት ነው። በቃ እግዚአብሔር ለምን አመጣኝ እዚህ ምድር አልኩት። ለምንድን ነው የመጣሁት? እኔ እዛው ዱባይ አይሻለኝም ነበር? እዛው እንደዛ ሰክረን እኮ ነው ምንገባው። በመንፈስ ሰክረን ነው ምንገባው። ሰክረን ማለት ነው። ከአቡዳቢ ዱባይ ቸርች ይናፍቀናል እኮ። በሳምንት 3-4 ቀን ነው ፓስተር ዮናስ ይባላል አገልጋይ እንትናችን የሚያስተምር። እንሰክራለን። እኔ በመንፈስ ሰው ይሰክሯል ሲባል በመጠጥ እንደሚሰክር ሰው በመንፈስ ሰክሬ አለው ዱባይ ነው። እዚህ ሲመጣ ደግሞ አለሙ ሌላ ነው። አገሩ ትልቅ ነው። ሁሉም ሰው መኪና አለው፣ ቤት አለው። አንዳንዱ ሰው በነገራችን ላይ ሲንክ ሽንት ቤት እዚህ ሀገር ነው መተያየው። አንድ ጊዜ ካላ የዛን ሰሞን እስቲ አገልግለን ብለው እኔ በቃ ላገልግላለሁ ያልኩና አንዳንዶቻችሁ አልኳቸው ጌታ የቀለለባችሁ ሽንት ቤት ያለ ባለመቀጭ መጫውን ሽንት ቤት እዚህ ስላያችሁ ነው አልኳቸው። መኪና የሚነዳችሁት እዚህ ነው። ይሄ ፍላሽ የሚደረግበትም ሽንት ቤት ያያችሁ፣ ሁሉ ነገር ያያችሁት እዚህ ስለሆነ ጌታ ቀለለባችሁ። አንዳንድ ጊዜ ገንዘብ የማይሰጠው ለዛ ነው እግዚአብሔር። ብዙ ሰው አሁን ሁሉም ሰው ገንዘብ ይጸልያል፣ ብር ስጠኝ ብሎ ሊያሰክረው ይችላል። ብሩ ሊያሳብደው ይችላል። አብዶ በዛው ሊቀር ይችላል። ለዚህ ነው -20 ነው አይደለ? ስፒሪቹዋል ነገር አሜሪካ ውስጥ ያለው በድፍረት እናገራል። -67 ላይ ነው ያለው አሁን። ማይነስ ወርዶ ማለት ነው። -67 ማለት ህይወት ያለው አይንቀሳቀስም፣ ይሞታል። ኦልሬዲ ሞቷል። ክርስቲያን ተብሎ የምትሄደው ጋር እኮ እየጠጣ ዘፈን እየሰማ ኮንሰርት ሲመጣ ዘፋኞች ሲመጡ ሲባል እኔ የምኖርበት አካባቢ ምን ይሶታል? የኦሮሞ ዘፋኝ መጥቷል ሲባል በሙሉ የምታየው ክርስቲያን በብዛት ሚኒሶታ ያለ ሰው ክርስቲያን በሙሉ ዘፈን ኮንሰርት የሚሄደው ክርስቲያን። ኃጢአት አይመስለውም ዘፈኑ። ለዛ ነው ጌታ የቀለለብን እዚህ መተን ሁሉ ሰው አክሰስ ሲኖረው ማለት ለምንም ነገር ሰው አይፈልግም አሜሪካ ውስጥ ለምንም ነገር አይደል ፓስተር አይታ አላል ሰው ለፍቅር ካልሆነ በስተቀር የሆነ ነገር እርዳኝ ብለህ ማንንም አትፈልገውም። መስራት ትችላለህ፣ የቤት ክራይንም ትከፍላለህ፣ ቤትም መግዛት ትችላለህ። እርዳኝ ከፍቅር በቀር ማንም ሰው አይፈላለግም። ለፍቅር ብቻ ነው የምትፈላለገው፣ የሆነ በቃ አብረን እንጫወት ለማለት እንጂ ማንም ሰው ለእርዳታ አይፈላለግም። ጌታ ኢየሱስ ክርስቶስን ውጭ ላይ አድርገውት የሆነ ቀን ወይ ከታመመ ጸልዩልኝ ይላል። ካመመው ማለት ነው። የሆነ ላከር ውስጥ ያስቀምጥከው እቃ ወይ ወርቅ አለ አይደለ? የሆነ መሳቢያ ውስጥ አስቀምጠ ድግስ ሲኖርበት ብድግ አድርገ የምታደርገው አይነት መንፈስ ቅዱስ እንደዛ ነው እዚህ ሀገር ሲመጣ። ለዛ ነው -20 አሁን እኔ ቀስ እያልኩ እያሞኩት ነው። በቃ ከማይነስ ወጥቼ አሁን 1-2 እያደረኩ እያመጣሁት ነው። 1-2-3 ምናምን ሰበኒ ሙቀቱ መጥቶ 70-80 የደረሰ ቀን ጉድ ነው የሚፈለው። እዛ ቦታ ላይ ነው አየ ዱባይ የነበረኝ ቴምፕሬቸሩ 80 ነበር። 100 ሁሉ ይረግጣል አንዳንዴ። አሁን ወርጄ ከዛ ቦታ ላይ ወርጄ -67 ማለት ነገርኳቸው። ውሃ ደፍታ አይደለም እኮ ወንድ ልጅ እኮ ውጭ ላይ ሽንቱን ቢሸና በረዶ ነው የሚሆንበት ሽንቱ። ስቃልሻ ውጭ ላይ መሽናት አችም ስጀምር ከሸናሽ በረዶ ነው የሚሆነው። ብቻ ምራቅ ራሱ ቱ ብለህ የምታፈው በረዶ ነው የሚሆነው። እንደዛ አይነት የቀዘቀዘ ህይወት ውስጥ እንደዛ አይነት የቀዘቀዘ መንፈስ ውስጥ ነው ያለ ነው። እና ፓስተር አንተ ብዙ ሰው እየመጣ እዚህ ስር እየሰማ እያለቀሰ እየተፈወሰ ሲሄድ እንትኗን ይዛታል። አሁን በበረዶ ሰዓት ሂት በጣም ሙቀት ግላቮች ምኖች ይሸጣሉ አይደል? የቀዘቀዘው ማንነት ይዞ እየመጣ ሰው ከአንተ ዘንድ ምን ይወስዳል? ማሞቂያውን ግላቡን እየወሰደ ነው። ጃኬቱን እየደረበ ካልሲውን እየደረበ እየሞቀ ነው። አሁን ቤቲ መጣ ስታለቅስ፣ አሁን ሰው ሳያት ምንድን ነው የሚለው? አንዳንድ ጊዜ አንድ ልጅ ነበረ ድሮ ዱባይ ያለ ወንጌል ስርጨት ሲባል ቆንጆ ሴት ሲያይ ለእኔ ላርጋት ለጌታ ላርጋት ይላል። ምን ማለት ነው ስትለው፣ አቺ ልጅ ላግባት ለራሴ ላግባል የኔን እንደምወዳት ልንገራት ወይስ ለጌታ ልለያት ይላል። እና የበለጠብህን አድርገው ይሉታል ልጆች። ማለት ጌታ ከበለጠብህ ለጌታ አድርጋት፣ የአንተ ነገር ከበለጠብህ ለራ እንደዚህ አይነት አለ በብዛት።
እና ፓስተር ያንታውን የሙቀት ሙቀት እየሸጥክልን ያለው ሙቀት እየሰጠን ያለው እየሞቀ ነው። እኔ አሁን ዝም ብዬ ስለከው 10 ላይ ምናምን ላይ ነኝ ያለሁት። 10 እየሞቀ ቀስ እያለ የተነሳ በተንበረከክ ቁጥር፣ በጸለይ ቁጥር፣ ባነበብ ቁጥር መጀመሪያ የነበርኩበት ቦታ ላይ ለመመለስ ነው ጥረት እና የሳሚ ወንድማችን ሳሚ ደወለልኝና በቃ ፍሪሻ አለኝ ወይ አልኩት። ልንገር በዚህ የሱ ምስክር ነው። አንተ 8 ወር ነው በዘግቼ ጸለይ ካልከው ዱባይ ያለ አዋል ለሶስት ቀን ገብቻለሁ ጾም ጸሎት አለኝና አሁን የለም አምስተኛ ምን ነው ስለው ቀጥ ይያለው በዛው የሌለ ነገር ውስጥ ገብቻለሁ አለ አስበው። ከዛ ሰውጣ ነው መስክርልኝ ብሎ ፓስተር ብዙ ሰው በቃ ምን የጸሎት ላይ ነው ገብቷል ተንበርክኮ ጓዳ ላይ ነው ያለ አይተው ታካለ ቲክታክ ላይ የለም ምን ነው እየጸለየ ነው ለጠይቅ ነበር ዋው በቃ ገባ ተነካ ገባ። ለሶስት ቀን ብሎ የነበረው ሰውዬ ስድስተኛ ቀኑ ላይ ነው ምን ነው ስለው ቀጥ ይያለው አለ እንደዚህ አይነት ልምምድ አይቻል አቅም አለ እንደዚህ ነው እንዴ አለ ሞቲቬሽናል ሳሚ የሚለው ቀለለብኝ እኮ አለ ሁሉ ነገር ቀለለብኝ ኢየሱስ ካም ኦን ያ ጌታ ኢየሱስን ስትጠቅስ መጸለይ ሲጀምሩ በቃ ሌላ ነገር ላይ ነው። ለምን ጠፍተ የሆነ ከሆነ በረዶ ውስጥ ስለሆነ የምትወጣው ሰመር ሲመጣብህ ፀሐይ ሲመጣብህ በቲሸርት ሮጥሮጥ ይላል። አንድ ልጅ ምን አለኝ ለምንድን ነው የሚዘሉት እነዚህ ጴንጤዎች ዝም ብሎ ስርዓት የላቸውም አለ። የምትቀምሰው የሚወጣብህ ብርሃን በመስኮት ያዘለላል ከሰባ ፎቅ ላይ እኮ ዘለውረድ ዘለውረድ ነው የሚለው። አይነ ጌታ ኢየሱስ እኮ ሲነካ የምትነካው መነካት ያሰክራል። ይሄው ነገርኩ እኮ ሰው የሚመክረው ሰውዬ ሞቲቬሽናል ብሎ ገባ ጌታ ጋር እግሩ ስር ተጠምጥሟል። አላህ ለሶስት ቀን አለኝ ፍሪሻም አንተ 8 ወር የጾም ጸሎት ይዤ ገባው ያልከው እኔ ለሶስት ቀን አቀተኝም ብሎ ጭራሽ አሁን ወደ 10 ሊገባ ነው። የዛኔ ገባ ዛሬ ምንድነው ሰኞ ሐሙስ ነገ ሐሙስ አርብ ቅዳሜ እሁድ ሰኞ ያው አምስተኛ ቀኑ ነው ዛሬ ነገም አይመጣ የለም በቃ ስልክ የለም ምን የለም ምን የለም። ይሄንን ነው ማለት ኢየሱስ ከዚህ በላይ ማትረፍ አለ እንዴ? ከዚህ በላይ ቢሊየነር መሆን አለ? ከዚህ በላይ ማትረፍ አለ? ለዛ ኮን እግዚአብሔር በምክንያት ነው እዚህ ቦታ ላይ ሲያመጣ ኢየሱስ ጌታ ነው። ለምን ብዙዎች የቀዘቀዘ ነገራቸው እንዲመለስ የቀለለባቸው ጌታ ያስታውሳቸው። መንፈስ ቅዱስ በጣም በቃ እንደዚህ እንደሚዞር ንስር ነው የሚዞረው የሚያርፍበትን ፍለጋ። አሳዝናችሁ እሱ ነገር መቶ እየተሽከረከረ የት ጋር ለረፍ ሲል እኛ ጋር ገንዘብ አርፏል፣ ፍቅር የተለያየ የጾታ ፍቅር አርፏል፣ የቤት ፍቅር አርፏል፣ የመኪና ፍቅር አርፏል። የት ጋር እናስገባው? እሱ ማረፊያ ይፈልጋል። እኔ ደግሞ ማአት የትራቭል ባግ አለ አለ ነጮች ተራራ ሲወጡ ይዞት ሚዞር በሱ መኪና ጭኛለሁ፣ ቤት ገንዘብ ጭኛለሁ፣ የሴት ፍቅር ጭኛለሁ፣ ማአት ነገር ይዤ የት ጋር ላስገባው? አረ እባክሱን አወርድና እኔ ልቀፍ እንዴት? ይሄ ነው አሜሪካና አውሮፓ ውስጥ ያለው። ኢየሱስ አይሰለችም ጌታ። አሜን። ወራት ይሄ ምን መጎብኘት ይሄ መዳሰስ ዛሬ ብርቱንን የሚሉ መካሪንን የሚሉ ሁሉ በጌታ ስር ወድቀዋል፣ እግሩ ስር ማለት ነው። ገና ብዙዎች ይፈልቃሉ፣ ገና በጣም ብዙዎች ይመጣሉ። ዘመን ደርሷል፣ ዘመን መጥቷል። ክብር ለኢየሱስ ይሁን። በቆሎ ሻጮች መንገድ ላይ ታል ማረገቢያ ይዘው የሚያቀጣጥሉት በቆሎ እንዲበስልላቸው። አሁን አንተ ያራገብከ ያለው በእኛ ውስጥ ያለው እንዲነቃ እንዲበስል እንዲወጣ ነው ያራገብከ ነው ያለው። ኢየሱስ በቃ ፍሙን ያቀጣጥልከ ነው ያለው። ኢየሱስ እኔ ለረጅም ጊዜ ህልም በፊት ህልም አይ ነበር በየቀኑ ነው ህልም ህልሞቼ እንትን ነው የኔ ፌዝ 1 ፌዝ 2 ነበር። ዝም ብዬ ነው ሳይ ማድረው ቀኑ ሙሉ ቀን በተኛው ቁጥር ህልም ነበር እና ጠፋብኝ፣ ልሳንም ጠፋብኝ፣ ህልምም ጠፋብኝ። ዲ በኢየሱስ ክርስቶስ ደም ደካ በጽድቅ ስትኖር ነው ህልምና ልሳን የሚኖረው ማለት። አሁን ሰው ልሳን ሲባል ማን ዝም ብላችሁ ትላላችሁ? እኔ ማለት አቅቶኝ ነበር። በቃ የለም በቀደም ስጸልይ አንተ አብረን ስንጸልይ
የዛን ቀን የተመለሰልኝ አብረን ካንተ ጋር እየጸለይ ነው ማለት ኢየሱስ ዝም ብሎ ማንንም ምናምን አይልም ዋው እና በጣም ገረመኝ ለካ በእግዚአብሔር ጋር አብረ ተጣብቀ ካልኖር እነዚህ ህልም ራሱ ለረጅም ጊዜ አለ ለምንድን ነው ግን ህልም ማለው ምናምን ብዬ ወይ ስለመኪና ነው ማየው የሆነ መኪና ያሰራው ማለት ጨይን ነው እንደ ማየው ምናምን የሆነ ነገር የበፊቶቹ ህልሞቼ የተዱላሉ ገባ በፊት ማየው ሌላ ነው ቃል ነው ማየው ብዙ ነገር ነው ማየው አሁን በቀደም እንደዛ አይነት ጭላን ጭላየው እቺ ነገር በደንብ በሰፋት ማየት አለብኝ ማለት ነው ብዬ ጸሎቴን ከፍ አረኩት ፓስተር ዋው ሁለቴ ነው መላጨው ዋው ኢየሱስ ማለት እንደዚህ እንደቀላሉ የሚጠራ አይደለም ኢየሱስ ማለት መንፈስ ቅዱስ ኃይል መሆኑን መጣቁት በፊት ስጸልይ ነገር ያለዋል ያፈነኝ ነበር መጥቶ ግጥም አርጎ ይዞኛል እና ቃኔ ጠራውት ስም ላለው የስጸልየው የማመልኩ አምላክ ስም ስሙን መጥራት አቅቶኝ ማለት ነው ትግል ውስጥ ገብጭ ቃኔ አሁን የጠራውት አሁን የዘመርኩት ስሙን የጠራውት ምናምን በስንት መከራ ነው መጣው ኢየሱስ ብሎ መጥራት መታደል ኢየሱስ የሚለው መጥራት ስሙን መጥራት መታደል አሜን ብዙ ሰው ሊቀልባቸው ይችላል ስሙን መጥራት ኢየሱስ ብላችሁ ስሙን መጥራት እድለኝነት መታደላችሁን የምታቁት የጭንቋ ሰዓት ላይ ነው የሆነ በጣም በተጨነቃችሁ ሰዓት ኢየሱስ የሚለውን ስታወጡ ግን አብራችሁ ያልነውራችሁት ስንስም መጥራት ማውጣት አትችሉ ኢየሱስ ሰልፉም ያለው ስላል ፓስተሬ እኔ ታይላንድ ሀገር እጄ ብር እንደዚህ ፓታያ የሚባል ከተማ ይርቁ ትልቅ የቡዳ ሀውልት ቁጭ አርጎ አይኑ ላይ ካሜራ አለ እና ታክሲ እየተጠቀምኩ ይያለ ባለ ታክሲው ሄዶ ብር ስከፍለው ቆይ አንዴ ልስጥ አለ ለማን ነው መስጠው ስለው ለአምላኬ ልስጠው አለ አቆሞ መኪናው እዴ የትኛው ነው አምላክ ስለው ይሄኛው ነው አለ ምንን ታስቀምጥለታለ ይሄ እኮ ቅርጽ ነው ምናም ስለው እንዴ አይን አለው አለ የታለ ነው ካሜራ አለ ሁለት ካሜራ ተገጥሞለታል አለ ነው ያየዋል ያየኛል ታይላንድ ስለ ጌታ ኢየሱስ ሳወራው አያቅ እንግሊዘኛም ስለማይችሉ በመልከት ነው መታወራው ሰው ካሜራ ተገጥሞለታል ብሎ ለካሜራ ታምኖ አስራት ይከፍላል አይገርም ካሜራ ላለው ነገር በራሱ እጅ ሰርቶ እኛ ግን ከስትንፋስ በላይ ቅርብ ለሆነልን ጌታ ኢየሱስ ክርስቶስ ሁለቴ እንደምላል በጣም ቅርብ ይሆን ችግራችሁ መታዋዩት ለባልሽ ማትነግሪውን እኮ ነው የምትነግሪው እናትና አባትሽ ወንድምና እህቶች ያላዩትን አካልሽን የማያው ባልሽ ለሱ ማትነግሪው ሚስጥር እኮ ነው ለሱ መታወል ለማንም ማትን ለልጅሽ ማትነግሪው ሚስጥር በታዋዩት የሚሰማ የሚመክር እህ ብሎ ጆሮ ሰጥቶ የሚሰማ እኔ አንድ ቸርች ይርኩ የሆነ ጊዜ የነጮች ቸርች አለፈ ነው የኢትዮጵያ ቸርች ሜዶ ነው እዛም ሰው እየገባ ነው ሁላችንም ግን እግዚአብሔርን ነው የምናመልከው እዛም ቸርች ነጮች እየገቡ ነው እኛ ደግሞ እዚህ ጋር ወይ እግዚአብሔር አሁን ሁሉንም ትሰማለህ ማለት ነው አላልኩ at same time በአለም ላይ የሚደረገውን ጸሎት ይሰማዋል ስለዚህ ከሱ ጋር የምንመከረው ከሱ ጋር የምናወራው ለሱ የምንነግረው ለሱ የምንበረከከው ነገር ሁሉ የሚሰማን በእውነት ነው የምላቸው ኢየሱስ ጌታ እኔ ላለመጎረር ሳይሆን አንድ መኪና አለኝ እዚህ ምነዳው ምኖርበት ሌላ ቦታ ከተማ አለ ምኖርባት ከተማ ግን ትንሽም ስለሆነች እኔ ብቻ ነኝ ያለኝ እሷ መኪና ነጮቹ ያዩኛልና ጌታ ኢየሱስ ክርስቶስ ባላገሮቹን እኔን እንዳይዋረካቸው ለዋል እንደዚህ ሰጠኝ እነሱ ባለ ሀገሮቹ ሀገሩ የኛ ነው የሚሉት የምድሩን እነሱ ቆሞ ተገርመው ያውኛል ምንድን ነው የመኪና ይለኝ ማን ነው እንደዚህ ገረመው ያደረጉ ጌታ ኢየሱስ ነው ክብራችን ውበታችን እሱ ነው ከኛ ላይ የሚታየው እውነት ነው ለገንዘብ ብለን ለሚታይ ነገር ለሚጠፋ ነገር ብለን ከእሱ ስር መጥፋት ይብቃል
እሱ ስሩንን ቢያምርብን በሱ ብንበላ በሱ ብንጠጣ በሱ ብንኮራ በሱ ኢየሱስ ነው እያለን የምናወራበት ጊዜ ይሁንልን። በእውነት ምንድን ነው ጥያቄያችሁ? ጥያቄያችሁን በእጃችሁ አድርጉና እግሩ ስር ጣሉት። ይኸው ጌታ ሆይ ደክሞኛል በሉ። ሁለት እጃችሁን ያዙና እንደዚህ እፍኝ እንደሚቀበል ሰው እፍኝ እንደሚቀበል ሰው አድርጋችሁ የሆነ ሰው ቆሎ ወይ የሆነ ነገር ሊሰጣችሁ ሲል እንዴ ነው? አዎ ልክ እንደሱ ልክ እንደሱ አድርጉና ጉዳያችሁን በፊቱ አቅርቡ። ምንድን ነው የቸገራችሁ? ምንድን ነው የጨነቃችሁ? ምንድን ነው የከበዳችሁ? ምንድን ነው ያቃታችሁ? ጌታ ሆይ ይሄ አቅቶኛል፣ እኔ በዚህ ነገር ከብዶኛል፣ በዚህ ጉዳይ ከብዶኛል፣ በፊቱ አምጡና ይኸው እግር ስር ጥየዋለሁ። ይሄንን በእግር ስር አመጣሁት፣ አሳረፍኩት። ለዛ እኮ ነው እናንተ ሸክማችሁ የከበደ ሁሉ ወደ እኔ ነው፣ እኔም አሳርፋችኋለሁ። የከበዳችሁ ሸክም ምንድን ነው? የትዳር ቢሆን፣ ፋይናንሻል ቢሆን፣ የወረቀት ቢሆን፣ በእግዚአብሔር ስር ጣሉት፣ ዘርግፉት። እንደዚህ እፍ ብሎ እንዴ ነው መዘርገፍ አላል? ዝርግፍ አድርጋችሁት ይኸው ይሄንን በሉት። እግዚአብሔር መልሳለሁ፣ እግዚአብሔር መልሳለሁ። በብዙ ሰልፍ ውስጥ የምታልፉ በኢሚግሬሽን ጉዳይ ቢሆን፣ በትዳር ቢሆን፣ በልጆች ቢሆን፣ በእያንዳንዱ ሰልፍ ውስጥ የምታልፉ በዚህ ሰዓት እግዚአብሔር የእግዚአብሔር መጎብኘት ይሆንላችሁ። ልጸልይላችሁ። ከሰማይ በሆነ የእግዚአብሔር መጎብኘት ይሆንላችሁ። ከሰማይ በሆነ ከሰማይ በሆነ በብዙ ሰልፍ ውስጥ የምታልፉ ቀጠሮ ያለባችሁ የፍርድ ቤት ይሄ ሀገር አይሆንም ለእናንተ ትመለሳላችሁ ተብሎ የተጻፈባችሁ በፍርሃት ውስጥ ያላችሁ በጌታ ሆናችሁ በፍርሃት ውስጥ የምትኖሩ መንፈስ ቅዱስ ከእናንተ ጋር እየሆነ እያወቃችሁ የሚሸታችሁ ጥያቄያችሁን ሁሉ በፊቱ አድርጋችሁ ሁላችሁም አሁን እኛም ማየት ሳይሆን ሁላችሁም ጥያቄዎቻችሁ ምንድን ናቸው ለእግዚአብሔር የምታቀርቡት? ጥያቄዎቻችሁ ምንድን ነው? ያለምንም መከልከል ያለምንም መፍራት በእግዚአብሔር ፊት ጥያቄያችሁን አምጡ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከሰማይ በሆነ መልስ ከሰማይ የሆነ መልስ በእያንዳንዳችሁ ሕይወት ላይ በፊቱ ያስቀመጣችሁት ያለመከልከል ያለመፍራት የከበዳችሁን ነገር በፊቱ ያስቀመጣችሁ ሁሉ ጌታ ኢየሱስ ክርስቶስ ለእናንተ ይደርስላችሁ። እግዚአብሔር አቅም ይሁናችሁ። እግዚአብሔር ወገን ይሁናችሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ኃይል ይሁናችሁ። በእናንተ ላይ የተነገረ ንግርት፣ በእናንተ ላይ የተነገረ ክፋት፣ በስማችሁ የተነገረ፣ በትውልድ ቀናችሁ የተነገረ፣ በፎቶአችሁ የተነገረ፣ በቀናችሁ ላይ በስራችሁ ላይ የተነገረ መርገምት፣ በሰዎች ላይ የተመከረ ምክር ለእናንተ ሳይጻፍ ወደ እናንተ የተጻፈ ከእግዚአብሔር ሳይሆን ከሌላ የተጻፈባችሁ የፈረሰ ይሁን። ጥያቄዎቻችሁ ሁሉ የሚመለሱበት በምልክት አድርጎ እግዚአብሔር ለእናንተ ጥያቄዎቻችሁን ይመለሳል። ጥያቄዎቻችሁ በሙሉ መልስ ይሁን። አሁን ይህ ዓመት የማንኛውም ጥያቄ የጠየቃችሁት መልስ ይሁንላችሁ። ይሄ ዓመት ሳያልቅ እግዚአብሔር የእያንዳንዳችሁን ጥያቄ ይመልስ። በፊቱ አቅርቡ፣ ስጡት ለእግዚአብሔር። አልቻልኩም በሉት። እግዚአብሔር አልቻልኩም፣ ይሄ ነገር አቅቶኛል፣ ይሄ ነገር ከብዶኛል፣ ይሄን ነገር አልችልም። እግዚአብሔር ከእናንተና ከመንገዳችሁ ከህይወታችሁ ላይ አንስ። ልጆቻችሁ ይባረኩ። በዚህ ምድር ላይ የሚሰራው መንፈስ ለራሱ ነጥሎ የሚያሳድግ በትምህርት ቤቶች ላይ የመጣ በዚህ ምድር ላይ የመጣ እርኩሰት በልጆቻችሁ ላይ አይምጣ። እግዚአብሔር ለልጆቻችሁ አባት ይሁን። ዘመናዊ ትምህርት ቤት ስለተማሩ አይደለም፣ ገንዘብ ተከፍሎ ስለተማረ ሳይሆን ሲስተሙን የቀየረ በጉልበት በስልጣን ባለስልጣኖችን ነገስታትን እያዘዘ የመጣ ጨካኙ መንፈስ ወንድን ወደ ሴት ሴትን ወደ ወንድ የሚቀይር የአውሬው መንፈስ በልጆቻችሁ ላይ አይምጣ፣ በዘመናችሁ ላይ አይምጣ፣ በልጆቻችሁ ላይ አይምጣ። እግዚአብሔር ነጥቆ አባት ሆኖ ያሳድጋቸው። ይህንን ምድር ትውልድ የሚረከብ ሀገርን የሚረከብ ትውልድ በረከሰ ነገር ውስጥ አይምጣ። እግዚአብሔር ቀድሞ በእናንተ በልጆቻችሁ ህይወት ላይ ይምጣ። ልጆቻችሁን እግዚአብሔር ያስመልጥላችሁ። በማህፀን ያለ ልጃችሁን እግዚአብሔር ያስመልጣችሁ። በወገባችሁ ያለውን እግዚአብሔር ያስመልጥላችሁ። ዘመኑ ከፍቷልና ይሄ በጣም ከባድ ሲስተም የበዛበት ዘመን ነውና
ኖርማል ኃጢአትን ኖርማል እያደረገ የሎጥ ሚስት እንኳ ዞር ብላ ስታ የጨዋም ደሆና የቀረችበት ኃጢአት ጉልበት አግኝቶ እየሰራ ባለበት በዚህ ዘመን እኛን ግን እግዚአብሔር ልጆቻችን ቢሆን ከዘር ማንዘራችን ላይ እግዚአብሔር ያስወግደው። እግዚአብሔር ልጆቻችንን ፕሮቴክት አድርጋቸው። በትምህርት ቤት ቦታ ጆሮአቸውን ለሚሰሙት ነገር እግዚአብሔር ይጠንቀቅላቸው። በመንፈስ ሙላት የተሞሉ ይሆኑ። በሚራመዱበት እርምጃዎች ሁሉ እግዚአብሔር ይጠብቃቸው። እግዚአብሔር ይታደጋቸው። በሚሄዱበት ቦታ፣ በሚቆሙበት ቦታ፣ በሚማሩበት ትምህርት ውስጥ እግዚአብሔር ይጠንቀቅላቸው። በሚያዩበት ቲቪ ውስጥ እንኳ ቢሆን እግዚአብሔር ለነሱ ይጠንቀቅላቸው። በመንፈስ ሙላት፣ በመንፈስ ቅዱስ ኃይል ሙላት የተሞሉ ይሆኑ። በጌታ በኢየሱስ ክርስቶስ ደም ይሸፈኑ። እግዚአብሔር ይጠብቃቸው። ሁሉን እግዚአብሔር ለክብሩ ያድርገው። አሜን። ተባረኩ ፓስተሬ። ተባረኩልኝ ቅዱሳን። ፌራዬ ተባረክ። ነገ እንገናኛለን ቅዱሳን። በጣም አይ ቲንክ ወደ ጌታ ወደ መሄድ እየተጠጋጋው ነው። እኔ ወዳችኋለሁ። ነገ መልካም ጊዜ እግዚአብሔር ይሰጠናል። ነገ እህት ሰናይት በድጋሚ ትመጣለች እና ከእሷም ጋር እግዚአብሔር መልካም ጊዜ ይሰጠናል። ተባረኩ ፌራዬ፣ ሂሉ ጆዬ፣ ስለመጣህ ተባረክ። ባለቀ ሰዓት መጣ በሱዬ፣ መርሲ፣ ሞርኒንግ ስታር፣ ፓስተር ዴቭ፣ ወዳችኋለሁ ሁላችሁ። መልካም አዳር ይሆንላችሁ። ተባረኩልኝ። ይሻለው ሆናቸው እንግዲህ ኢትዮጵያና ተመልካቾቻችን በእውነት ወንድ ልጆቻችን እየተከታተላችሁ ስለሆነ ድጋፍ እናመሰግናለን። እግዚአብሔር ይባርክ። ተባረኩ።